ሰላም አህመድ ይባላለሁኝ ዛሬ እንደዚሁ የምናየው ምንድነው ቬክተር አዲሽን የሚለው ነገር እናያለን ስለ ቬክተር አዲሽን በተወሰነ መልኩ ከዚህ ሌክቸር ሌላ ወደፊት ማለት ነው ከዚህ ቀደም አይተናል ምንድነው ማትማቲካል ፕሮፐርቲስ ኦፍ ቬክተር ከሚለው ላይ ነው በጨረፍታ ያየነው እዚህ ላይ ግን ምንድነው የምናየው ዲቴል ነው የምናየው ቬክተሮች እንዴት አድ ይደረጋሉ ቬክተሮችን እንዴት ነው ሪዛልታንት ቬክተራቸውን የሚፈለገው እንዴት ነው ዳይሬክሽናቸውስ የሚገኘው የቬክተሮቻችን የሚለው ነገር ዲቴል እናያለን ኤግዛምፕሎችን እንሰራለን ማለት ነው በዚህ ሌክቸር ላይ ግን የምናየው ምንድነው እንግዲህ ቬክተር አዲሽን የተለያዩ ቴክኒኮች አሉት ዋና የሚባሉት ግን ሶስት አይነት ቴክኒኮች እንዳሉት ታሳቢ እንድታረጉልን የመጀመሪያውን የምናየው አሁን እዚህ ላይ ማለት ነው ግራፊካል ሜቶድ ኦፍ ቬክተር አዲሽን የሚለውን በስፋት እንመለከታለን ማለት ነው ግራፊካል ሜቶድ ኦፍ ቬክተር አዲሽን ማለት ነው ቬክተሮች እንዴት ነው ግራፊካሊ አድ የምናደርገው የሚለው ነገር ይሄ ሌክቸር ይመልስልናል ማለት ነው አብረን እንቆይ ለማለት ያክል ነው አብራችሁን ቆዩ ምንድነው የሚለን ግራፊካሊ ነው የሚለን እንግዲህ አሁን ይሄ ግራፊካል ሜተድ የሚባለው ምንድነው ቬክተሮችን ግራፊካሊ ነው በግራፍ ነው እንትን የሚያደርገው ማለት ነው ወይንም በአሮ ነው ቬክተሮቻችንን አድ የምናደርገው ወይንም ሪዛልታንት ቬክተራችንን የምናገኘው ማለት ነው ቬክተርስ ካን ቢ አድድ ባይ ጆይኒንግ ዜር ሄድ ቱ ቴል ኮኔክሽን ነው የሚለን እንግዲህ ሄድ ቱ ቴል ኮኔክት በማድረግ ነው ወይንም ሄድ ቱ ቴሉን በማገናኘት ነው ይሄ ቬክተሮችን የምንደምረው ማለት ነው ልክ እዚህ ላይ እንደምናየው ማለት ነው ኤ ቢ እና ሲ ሄድ ቱ ቴል ኮኔክሽን አላቸው ማለት ነው in any order ነው የሚለው በማንኛውም ኦርደር ሊሆን ይችላል የግድ ነው ስትሬት ላይን መሆን አለበት መሆን የለበትም አይነት አይደለም ማለት ነው በማንኛውም ዳይሬክሽን ብናደርገው ችግር የለውም ማለት ነው የግድ ስትሬት ላይን ይሁንልን ብለን መጨነቅ አይተበቅብንም ማለት ነው in any order the resultant is ይለናል እንግዲህ ሪዛልታንት ቬክተሩ ምንድነው የሚሆነው the vector ነው የሚለው እዚህ ላይ drawn from the tail of the first vector ነው የሚለው እንግዲህ ይሄ ኤ የሚባለው እንግዲህ ይሄኛው ሄድ ቴል ተብሎ ይጠራል የላኛው ደግሞ ሄድ ተብሎ እንደሚጠራ ከዚህ ቀደም ብዙ ጊዜ አውርተናል ያው ግን እዚህ ላይ አሁን አስፈላጊ ስለሆነ ሄድና ቴሉን ለይታችኋል በማለት ነው እዚህ ላይ አንተን የምናደርገው ስለዚህ ሄድ ቴል ኮኔክሽን ነው የሰራነው ለምሳሌ ቢ ከኤ ሄድ ላይ ነው ኮኔክት የተደረገው እዚህ ላይ ማለት ነው ሲም እንደዚሁ ከቢ ሄድ ላይ ነው ኮኔክት የተደረገው ቴሉ ማለት ነው ስለዚህ ምንድነው የሚለን ሪዛልታንት ቬክተራችን የሚሆነው ከመጀመሪያው ቴል እንነሳና በዚህ ኬዝ ምንድነው ከኤ ላይ እንነሳና ከኤ ቴል ላይ እንነሳና ማን ዘንድ ነው የምንሄደው ከሲ ወይንም ከላስት ሄዱ ላይ ነው የምንሄደው ላስት ቬክተር ሄዱ ላይ ነው የምንሄደው ማለት ስለዚህ the head of the last vector የሚለን እዚህ ላይ ለዛ ነው ማለት ነው ስለዚህ ከዚህ ከመጀመሪያው ቴል ተነሳና እስከ ፋይናል ሄድ ድረስ እንሄድ ይሄ ሪዛልታንት ቬክተር ተብሎ ይጠራል ማለት ነው ይሄም ተመሳሳይ ነው ምንም አዲስ ነገር የለውም ኤ እና ቢ ሄድ ቱ ቴል ኮኔክሽን ሆነ ስለዚህ ሪዛልታንት የሚባለው ከኤ ቴል እንነሳና እስከ ቢ ተርሚናል ፖይንት ወይንም ሄድ ድረስ ነው የምንሄደው የሚለው ነገር ታሳቢ እንዲታረጉልን ያክል ነው ይሄም ተመሳሳይ ነገር ነው የሚያወራው አሁን ያወራ ነው ማለት ነው the resultant vector r is equals to a plus b plus c is the vector that completes the polygon ነው የሚለን እንግዲህ ይሄ a b እና c ኮኔክሽንን ኮምፕሊት የሚያደርግልን ያ ማለት ፖሊጎን ነው ይሄ ፖሊጎን ማለት ማቱስ ላይ እናውቀዋለን መኒጎንስ ነው ስለዚህ እዚህ ላይ ምንድነው ከኤ ቢ እና ሲ የሚባሉት ቬክተሮች ኮኔክት ከተደረጉ በኋላ ይሄን ፖሊጎን ሙሉ ለማድረግ ማለት ነው ይሄ ሪዛልታንት ቬክተራችን አስፈላጊ ነው ማለት ነው ይሄ አር የሚባለው ማለት ነው ስለዚህ ኤ ቢ እና ሲ ከዛ ደግሞ አር ሲጨመርበት ኮምፕሊት ፖሊጎን ይሆናል ማለት ነው ኮምፕሊት ይሄ ኤ እና ኤ ቢ ሲ ብቻ ከሆነ ግን ፖሊጎን አይደለም ስለዚህ ፖሊጎን ለማሟላት ይሄ አር መጣልን ማለት ነው ስለዚህ አር ምንድነው ሪዛልታንት ቬክተራችን ነው ማለት ነው in other words ነው የሚለን r is the vector drawn from the tail of the first vector ነው የሚለን ሌላ አነጋገር ምንድነው ከመጀመሪያው ቴል እንነሳና ቅድም ያወራ ነው ማለት ነው እስከ ቲፕ ኦፍ ነው የሚለን ቲፕ ኦፍ the last vector ቲፕ ማለት ሄድ ማለት ነው ተርሚናል ሊሆን ይችላል ሄድ የሚባለው ማለት ነው ኤኒሃው ግን የወርድ መቀየር እንጂ ምንም ለውጥ አያመጣብንም ከገባን ማለት ነው ስለዚህ ከመጀመሪያው ቴል እንነሳና እስከ መጨረሻው ሄድ ድረስ ያለውን ሪዛልታንት ቬክተር ብለን እንጠራዋለን ነው ይሄን በተመሳሳይ ሁኔታ ይሄንኑ ነው የሚነግረን ማለት ነው ምንም አዲስ ነገር የለውም
ስለዚህ ለምሳሌ አሁን ይሄንኛው እንመልከት ይሄ ቴል ነው ብለናል ይሄኛው ሄድ ነው ብለናል ይሄኛው ደግሞ ቢን ስንመለከት ደግሞ እዚህ ላይ ነው ቴሉ ያለው ስለዚህ ሄድ ቱ ቴል ኮኔክሽን የተባለው ለዛ ነው ማለት ነው ከዛ በኋላ ኤ እና ቢ ሄድ ቱ ቴል ኮኔክት ካደረግነው በኋላ ሪዛልታንት ቬክተራችን የሚሆነው ምንድነው ከመጀመሪያው ቴል እንነሳና እስከ ሁለተኛው ቬክተር ወይንም እስከ ቢ ተርሚናል ፖይንት ወይንም ሄድ ድረስ ያለው ሪዛልታንት ቬክተራችን ይሆናል ማለት ነው ምንም አዲስ ነገር የለውም እዚህ ላይ ማለት ነው ሌላው ምንድነው ኤግዛምፕል እንመልከት እስቲ ኤግዛምፕላችን ምንድነው የሚለን find the resultant vector r ነው የሚለን ሬድ ግሪን r እና ብሉ እንትን አይ ሚን ብላክ r አሉን in terms of a b c የሚባሉት ማለት ነው ቬክተር a ቬክተር b እና ቬክተር c የሚባሉ ቬክተሮች አሉ በእነዚህ ግለጹት ነው የተባለው ማንን ነው ግለጹት የተባለው ይሄን r ማለት ነው ብላክ r እና ይሄ ብላክ አር እና አይ ሚን ግሪን አር እና ብላክ አር ማለት ነው ስለዚህ እናያለን ማለት ነው ለምሳሌ አሁን ይሄኛው ማለት ነው ይሄ ብላክ አር ማለት ነው የሚለው ስንመለከት ምንድነው ቢና ሲን ኮኔክሽን እስቲ እንመለከት በማየት ብቻ ነው ይሄ ምንም አዲስ ነገር የለውም ቢና ሲን ስንመለከት ሄድ ቱ ቴል ኮኔክሽን ያላቸው ያ ማለት ከቢ ሄድ ላይ የሲ ቴል እዚህ ላይ ኮኔክት ተደረገ ከዛ በኋላ ምንድነው ይሄ ብላክ አራችን ምንድነው ከቢ ቴል ላይ ተነሳንና እሲ ሄድ ላይ አረፍን ማለት ነው ስለዚህ ይሄ ሪዛልታንት ቬክተር ብለን እንትን ያልነው ማለት ስለዚህ ይሄ ብላክ አር ማለት ነው ቢ ፕላስ ሲ ነው ማለት ነው ለዛ ይሄ ቢ ፕላስ ሲ አር ኢዝ ኢኳልስ ቱ ቢ ፕላስ ሲ ያለን ማለት ነው ብላክ አር ኢዝ ኢኳልስ ቱ ቢ ፕላስ ሲ የተባልነው ለዛ ነው ማለት ነው ምንም አዲስ ነገር የለውም ማለት ነው ይሄኛውን ስንመለከት ደግሞ ይሄ አር የሚባለው ማለት ነው ይሄኛው አር ግሪን አሩ ማለት ነው ግሪን አሩን ስንመለከት ደግሞ ብዙ አይነት አገላለጾች አሉ ለምሳሌ አሁን ይሄ ቬክተር ኤ እና ብላክ አሩ ሪዛልታንት ቬክተራችን ይሄኛው ማለት ነው ሄድ ቱ ቴል ኮኔክሽን ነው አሁንም ኮኔክት ያደረጉት ስለዚህ ኤ ፕላስ ብላክ አር ማለት ግሪን አር ነው ማለት ነው ስለዚህ ይሄው ጻፍ ነው እዚህ ላይ ማለት ነው እዚህ ላይ r is equals to a plus r ነው ማለት ነው ብላክ r ማለት ነው ይሄ ብላክ r ማለት ነው ስንል ደግሞ b plus c ማለት ነው ስለዚህ ኮኔክት ሳብስቲቱት አደረግነው ማለት ነው እዚህ ላይ የመተካከል ስንሰራ ምንድነው a plus b plus c ይመጣልናል ማለት ነው ይሄ እንዴት መጣ እነዚህ ቬክተሮች a b እና c ሄድ ቱ ቴል ኮኔክሽን ነው ወይ ያላቸው የሚለውን ነገር ስንመለከት ምክንያቱም እዚህ ላይ አሁን ስንመለከት a b እና c ሄድ ቱ ቴል ኮኔክሽን ሲኖራቸው ነው a plus b plus c ያልነው ማለት ነው እስቲ እናረጋግጠው እውነት a b እና c የሚባሉት ቬክተሮች ሄድ ቱ ቴል ኮኔክሽን ካላቸው እውነትም ትክክል ነን ማለት ነው እስቲ እንመለከት a ን ስንመለከት ምን ነው እዚህ ላይ ቴል አለው እዚህ ላይ ሄድ አለው ቢን ስንመለከት እዚህ ላይ ቴል አለው እዚህ ላይ ሄድ አለው ስለዚህ ቴል ሄድ ቱ ቴል የተገናኘው ከኤ ሄድ ላይ የቢ ቴል እዚህ ኮኔክት ተደረገ ማለት ነው በተመሳሳይ ሁኔታ ሲን ስንመለከት የሲ ቴል ከቢ ሄድ ላይ ነው ኮኔክት የተደረገው እዚህ ላይ እንደምናየው ማለት ነው እዚህ ላይ አሁን እንደምናየው እዚህ ላይ የቢ ሄድ አለ የሲ ቴል አለ ስለዚህ ይሄ ምን ማለት ነው አር ማለት ነው ስንል ከኤ ተርሚናል ፖይንት ተነሳንና እስከ ቲ ተርሚናል ድረስ ወይንም እስከ ሲ ሄድ ድረስ ያለው ማለት ነው ይሄ አር ብለን የገለጽነው ማለት ነው ይሄ እንትን አይ ሚን ግሪን አር ብለን የገለጽነው ከኤ ቴል እንነሳና እስከ ሲ ሄድ ድረስ ይሄር ነው ማለት ነው በሌላ አነጋገር ደግሞ ምን ማለት ነው ይሄ ከቬክተር ኤ ቴል ተነሳንና እስከ ብላክ አር ድረስ ሄድ ድረስ ያለውን ቬክተር ወይንም ኮኔክሽኑን በማየት ብቻ ነው እዚህ ላይ የምንሰራው ማለት ነው ለምሳሌ አሁን እዚህ ላይ ግልጽ ነው እዚህ ላይ እንደምናየው ማለት ነው ቬክተር ኤ ፕላስ ቬክተር ቢ ፕላስ ቬክተር ሲ ማለት ምን ማለት ነው አር ማለት ነው አይ ሚን ግሪን አር የሚባለው ማለት ነው ነገር ግን ቢ ፕላስ ሲ ማለት ነው ስንል ብላክ አር ነው ብለን ከላይ ስለገለጽ ነው ይሄ ሶስቱም ይሄ ሁለቱም አይነት አገላለጽ ተመሳሳይ ነው ማለት a + r ማለትና a + b + c ማለት ተመሳሳይ የሆነ ትርጓሜ ነው ያለው ማለት ነው ምንም አዲስ ነገር የለውም ማለት ነው ስለዚህ አሁን ማወቅ የሚጠበቅብን ነገር ምንድነው ኮኔክሽኑን ብቻ ነው የምናየው ምን አይነት ኮኔክሽን ነው ያለው እዚህ ላይ a እና b ለምሳሌ ምን አይነት ኮኔክሽን አላቸው ሄድ ቱ ቴል ከሆነ
ኮኔክሽናቸው ምንድነው የምናደርገው ለምሳሌ አሁን ኤ እና ቢ ሪዛልታንት አሁን ከዚህ ተነስተን እስከዚህ ድረስ ነው የሚሆነው ማለት ነው ከዚህ ተነስተን እስከዚህ ድረስ ይሆንና አሮዋችን ልክ እንደዚህ ነው የሚሆነው ምንም አዲስ ነገር የለው ማለት ነው ኤ እና ቢ ስንመለከት ሄድ ቱ ቴል ኮኔክሽን ያላቸው ስለዚህ ይሄኛውን ቬክተር ደግሞ ይሄንኛው ነው ይሄ አር ብለን መግለጽ እንችላለን ማለት ነው ምንም አዲስ ነገር የለው ስለዚህ ከመጀመሪያው ከኤ ቴል ተነሳንና እስከ ቢ ሄድ ድረስ ያለውን አር ብለን መግለጽ እንችላለን ማለት ነው ኤኒሃው ግን ኮኔክሽኑን ብቻ ማየት ነው የሚጠበቅብን እንጂ ምንም አዲስ ነገር የለውም ለማለት ያክል ነው ለዛሬ ህዝብ ላይ ይበቃናል ላይክ ሼር ሰብስክራይብ አድርጉልን ኮሜንታችሁን ጻፉልን ለወደፊት ለምንሰራቸው ቪዲዮ ግባት ስለሚሆኑ ማለት ነው ለዛሬ ህዝብ ላይ ይበቃናል እናመሰግናለን